ጤና ይስጥልኝ የራራ ሚዲያ ተከታታዮች፣ የአማርኛ ቋንቋ ስርጭታችን ተጀምሯል። ለዛሬ እሁድ ጧት ያዘጋጀናቸውን አጫጭር ዜናዎች ይዘንላችሁ ቀርበናል። እንድትከታተሉም በአክብሮት እንጋብዛለን። በቅድሚያም አበይት ነጥቦቹን፣ ከጻዕዳ ቀርኒና ማይ ተክል የተነሱት የትግራይ ሰራዊት አባላት ዋልድባ አካባቢ ወደሚገኘው ደጋማ የወልቃይት አካባቢ መግባታቸው ምንጮች ተናግረዋል። ይህንንና የትግራይ ወታደራዊ ኮማንድ መግለጫ በቀዳሚነት ወደ እናንተ የምናደርስ ይሆናል። ሁሉም ተፋላሚ ኃይሎች ጦርነቱን አቁመው ወደ ሰላም ለመሸጋገር በኬንያ ናይሮቢ ሊደራደሩ መሆኑ ተሰምቷል። ዝርዝሩን የምንነግራችሁ ይሆናል። በኢሬቻ በዓል የተሳተፉ የኦሮሞ ወጣቶች አብይ አህመድ ቡድን ላይ ያላቸውን ተቃውሞ አሰምተዋል። ሌላኛው መረጃችን ነው። የተወደዳችሁና የተከበራችሁ የራራ ሚዲያ ተከታታዮች አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን ታደምጣላችሁ። መልካም ቆይታም። ከጻዕዳ ቀርኒና ማይ ተክል የተነሱት የትግራይ ሰራዊት አባላት ዋልድባ አካባቢ ወደሚገኘው ደጋማው የወልቃይት አካባቢ መግባታቸው ምንጮች ተናግረዋል። በተለይ በአድረመጽና ቆራሪት በኩል ውጊያው የቀጠለ ሲሆን ከዛሬ መስከረም 21 2015 ዓ.ም ጀምሮ የትግራይ ሰራዊት የቆራሪት አካባቢን ከበባ ውስጥ እንዳስገባ እየተገለጸ ነው። ከመስከረም 19 ጧት ጀምሮ በወልቃይት ስኳር ፋብሪካ አካባቢ በከባድ መሳሪያ ልውውጥ የተኩስ ልውውጥ ሲያደርጉ ከቆዩ በኋላ ነው የትግራይ ሰራዊት ዘር ማጥቃት ቆራሪትና አካባቢውን ከበባ ውስጥ ያስገባው። ከዚህ ጋር ተያይዞ የትግራይ ሰራዊት ወታደራዊ ኮማንድ መግለጫም ባጭሩ ወደ እናንተ የምናደርስ ይሆናል። ላለፉት 39 ቀናት የአብይ አህመድ መንግስትና የኤርትራ መንግስት በጋራ ሆኖም የትግራይ ህዝብን ለማጥፋት ያደረጉትን ሙከራ በትግራይ ሰራዊት መክሸፉን የገለጸው ወታደራዊ ኮማንዱም የትግራይ ህዝብና መንግስት የአፋር መሬትን የጦርነት ማዕከል ላለማድረግ ከፍተኛ ጥንቃቄም ሲያደርጉ ቆይተዋል ብሏል። ነገር ግን እድሜ ስልጣኑን በህዝቦች ደምና ህይወት እያራዘመ ያለው የኢሳያስ የውጭ ወራሪ መንግስት በበራህሌ በኩል ወደ መቀሌ ለመግባት ባደረገው ወረራም የአፋር ምድርን የጦርነት ማዕከል አድርጎታል ብሏል ወታደራዊ ኮማንዱ። በዚህ ግንባር ከአምስት በላይ የኤርትራ እግረኛ ክፍለ ጦሮች ከነ መካናይዝድ አቅማቸው በትግራይ ሰራዊት ተደምስሰዋል ያለው የትግራይ ወታደራዊ ኮማንድ መግለጫ የክፍለ ጦር የብርጌድና ሻለቃ አዛዦችን ጨምሮ በርካታ የሰራዊቱ አባላት ተገድለዋል፣ ቆስለዋል፣ ተማርከዋል ብለዋል። ከፍተኛ ቁጥር ያለው መካከለኛና አነስተኛ የጦር መሳሪያዎች፣ ትጥቆችና ጥይቶች እንዲሁም የተለያዩ ወታደራዊ ሬዲዮዎች በትግራይ ሰራዊት ቁጥጥር ስር ገብተዋል ሲል አክሎ ገልጿል። ወታደራዊ ኮማንዱ ጠላት በአዳርቃይ ጸለምት ግንባር በትግራይ ሰራዊት ላይ የከፈተው ተደጋጋሚ ጥቃት በሰራዊታችን አስደናቂ ጽናትና ጀግንነት ከተመከተ በኋላ ሰራዊታችን በመልሶ ማጥቃት በዚያ የሚገኘውን የጠላት ጦር ደምስሶ አዳርቃይንና አካባቢውን ተቆጣጥረዋል ያለው ወታደራዊ ኮማንዱ በዚህ ግንባር ጠላት ከዘጠኝ በላይ እግረኛ ክፍለ ጦር፣ አንድ መካናይዝድ ክፍለ ጦር፣ በአስር ሺዎች የሚቆጠሩ የአማራ ልዩ ኃይል አባላት፣ ፋኖና ሚሊሻ የተሳተፈ ሲሆን አብዛኞቹ ሰራዊቱ የተገደለም የቆሰለና የተማረኩ ናቸው። የቀረው ተበታትኖ ወደ ኋላም ሸሽቷል ብሏል ወታደራዊ ኮማንዱ። በደቡብ ግንባርም ጠላት በትግራይ ሰራዊት ላይ የከፈተው ተደጋጋሚ ጥቃት በሰራዊታችን ጽናትና ጀግንነት እየተመከተ ነው ያለው ወታደራዊ ኮማንዱ 19 እግረኛ ክፍለ ጦር፣ አንድ ኮማንዶ ክፍለ ጦር፣ አንድ ሪፐብሊካን ጋርድ ክፍለ ጦር፣ አንድ የመካናይዝድ ክፍለ ጦር እና አራት የአማራ ልዩ ኃይል ክፍለ ጦር በርካታ ፋኖና ሚሊሻዎች ወደ ተኩለሽና በላጉ አቅጣጫ በማጥቃት በዚህ ግንባር እየተሳተፉ ይገኛሉ ብሏል። ከተከዜ እስከ መረብ ድረስ ያለውን የጥምር ጦሩ ጥቃት እንደቀጠለ ነው ያለው ወታደራዊ ኮማንዱ መግለጫ፣ በዚህ ዘመቻ በሺዎች የሚቆጠሩ የአማራ ልዩ ኃይል 24 የእግረኛ ክፍለ ጦሮች፣ አንድ የኮማንዶ ምድብና ሁለት መካናይዝድ የተሳተፉ ሲሆን የትግራይ ሰራዊት ህዝባችን ለማጥፋት ከሚጥሩ ኃይሎች ጋር እየተዋጋ ነው ሲል አክሎ ገልጿል ወታደራዊ ኮማንዱ። በዚህም የትግራይ ሰራዊት ላለፉት 39 ተከታታይ ቀናትና ጠንካራ ትግል በማድረግ በወራሪዎች ላይ ከፍተኛ ኪሳራ አድርሷል። እስካሁን ከፍተኛ አዛዦችን ጨምሮ ከ93000 በላይ የጠላት ኃይሎች የተገደሉና የቆሰሉ ሲሆን ከ10000 በላይ ተማርከዋል ያለው ወታደራዊ ኮማንዱ ከፍተኛ መጠን ያለው ከባድ መሳሪያ 3 T-72 ታንኮች፣ በሺዎች የሚቆጠሩ መካከለኛና አነስተኛ መሳሪያዎች፣ ብዛት ያላቸው ወታደራዊ ሬዲዮዎች በቁጥጥር ስር ውለዋል በማለት 16 ታንኮችን ጨምሮ በርካታ የጠላት ጦር መሳሪያዎች በጀግና ወታደራችን ወድሟል ብሏል።
ሁሉም ተፋላሚ ኃይሎች ጦርነቱን አቆሙ ወደ ሰላም ለመሸጋገር በኬንያ ናይሮቢ ሊደራደሩ መሆኑ ተሰምቷል። ድርድሩ በናይሮቢ የሚካሄደው የአሜሪካ የተባበሩት መንግስታትና የአፍሪካ ህብረት ልዩ ልዑካን ቡድን በተገኙበት ሲሆን በስፋት ለትግራይ ጦርነት ፖለቲካዊ መፍትሄ ለማስቀመጥ ይወያያሉ ተብሏል። በውይይቱ የትግራይ የኦሮሞ ነጻነት ሰራዊትና የፌዴራል መንግስቱ ተወካዮች እንደሚገኙ ከውስጥ አዋቂዎች ያገኘነው መረጃ ያመለክታል። በትግራይ በኩል ኬንያ ተገኝቶ ውይይቱ ላይ ተሳታፊ የሚሆነው አምባሳደር ብርሃነ ገብረ ክርስቶስ መሆኑን ለማወቅ ቻልን ሲሆን የኦሮሞ ነጻነት ሰራዊትና የፌዴራል መንግስቱ ተወካዮች እነማን እንደሆኑ በግልጽ ለማወቅ አልተቻለም። አንዳንድ የፖለቲካ ተንታኞች ውይይቱ እንደተለመደው ያለምንም ነገር ነው የሚቋጨው፣ በጦርነቱ ውስጥ ያሉ ሁለቱም ወገኖች ጦርነቱን አቁመው ለሰብአዊ አገልግሎት ቅድሚያ በመስጠት አለባቸው የሚል መግለጫ ይዘው ይመጣሉ ያሉ ግምታቸውን ከወዲሁ እያስቀመጡ ይገኛሉ። በትግራይና በፌዴራል መንግስታት መካከል ለአምስት ወራት ያክል ለሰብአዊ እርዳታ ሲባል ተጥሎ የነበረው የሶስተኛ ወገን የግጭት ማቆም ውሳኔ ነሐሴ 18 2014 ዓ.ም ዳግም ባገረሸው ጦርነት መጣሱ ይታወሳል። ጦርነቱ ላለፉት 39 ቀናት የተካሄደ ሲሆን በዚህ ጦርነት የፌዴራል መንግስቱ የጸጥታ ኃይሎችና የኤርትራ ሰራዊት በመተባበር የከፈቱት ጦርነት ነው። በኢሬቻ በዓል የተሳተፉ የኦሮሞ ወጣቶች የአብይ አህመድ ቡድን ላይ ያላቸውን ተቃውሞ አሰምተዋል። በመላው ኦሮሚያ የተውጣጡ የኦሮሞ ተወላጆች የሚያሰባስበው የኢሬቻ በዓል የይቅርታና የዘመን መለወጫ እንዲሁም ፈጣሪን የሚያመሰግኑበት ታላቅ የብሔረሰቡ በዓል ሲሆን በዛሬው ዕለት በሆራ ፊንፊኔ ተከብሮ ውሏል። ከሁሉም አቅጣጫ የተሰባሰበው ህዝብ በአንድ ድምፅ የአብይ አህመድ ቡድን አገዛዝ ላይ የተቃውሞ ድምፁን አሰምቷል። በእርግጥ የአብይ አህመድ አስተዳደር የጸጥታ ኃይሎች ክብረ በዓሉ ላይ የሚሰማ የተቃውሞ ድምፅ እንዳይኖር ከፍተኛ የቤት ስራ ተሰጥቷቸው በበዓሉ የሚመጡትን ተሳታፊዎች ከመፈተሽና ከማስፈራራት ጀምሮ በአባ ገዳ ጉበና ሆላ በኩል በዓሉ በሰላም እንዲከበር በሚል ለኦሮሞ ህዝብ አደራ እስከማለት ደርሰዋል። የኦሮሞ ህዝብ የአብይ አህመድ ቡድን ደጋፊ ለማስመሰል ጥረት ቢደረግም የአብይ አህመድ ቡድን እና የኦሮሞ ህዝብ ሆድና ጀርባ መሆናቸውን በግልጽ የታየበት ነው የኢሬቻ በዓል። በክብረ በዓሉ አብይ አህመድ ከስልጣን ይውረድ እና ዳውን ዳውን ነፍጠኛ የሚሉ ድምጾች ተስተጋብተዋል። በአንጻሩ ደግሞ የተለያዩ የክልሉ አካባቢዎች አመርቂ ድል እያስመዘገበና በርካታ ወረዳዎችን እየተቆጣጠረ ላለው የኦሮሞ ነጻነት ሰራዊት በህዝብ ዘንድ ያለው ተቀባይነትን በሆራ ፊንፊኔ በግልጽ ተንጸባርቋል። ዩክሬን ግዛቶቿ ወደ ሩሲያ መጠቃለላቸውን ተከትሎ በአስቸኳይ የኔቶ አባል ለመሆን ጠየቀች። የሩሲያው ፕሬዚዳንት ቭላዲሚር ፑቲን አራት የዩክሬን ግዛቶችን በሩሲያ ስር መጠቃለላቸውን ካወጁ በኋላ ዩክሬን በአስቸኳይ የኔቶ አባል ለመሆን ጥያቄ አቅርባለች። ሩሲያ ያካሄደችውን ወረራ ተከትሎም በቁጥጥሯ ስር ባስገባቻቸው አራት አካባቢዎች አጠያቂ የሆነ ህዝበ ውሳኔ ከቀናት በፊት ተካሂዶ ነበር። ፑቲን ዛሬ አርብ ሞስኮ ውስጥ በተካሄደ ስነ ስርዓት ላይ ሉሃንስክ፣ ዶንቴስክ፣ ዛፓሮዚያ እና ሄርሶን የተባሉ የዩክሬን ግዛቶች የሩሲያ አካል መሆናቸውን አውጀዋል። ፕሬዚዳንቱ ባደረጉት ንግግር በአራቱ ግዛቶች ውስጥ የተካሄደው ህዝበ ውሳኔ ዜጎች ምርጫቸውን ያሳወቁበት መሆኑን ጠቅሰው ከዩክሬን የተወሰዱት ስፍራዎች ከዚህ በኋላ ለድርድር የማይቀርቡ የሩሲያ ግዛቶች ናቸው ሲሉ ተናግረዋል። ይህንንም ተከትሎ ዩክሬን ፕሬዚዳንት ቮሎዶሚር ዘለንስኪ አገራት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ለመሆን የሚያስፈልጋቸውን ሂደት ሳይጠበቅ አገራቸው በአስቸኳይ አባል እንድትሆን ጥያቄ ማቅረባቸውን ገልጸዋል። ዘለንስኪ አገራቸው የኔቶ አባል ለመሆን መመዘኛውን እንደምታሟላ በመጥቀስ ዩክሬን በአፋጣኝ የኔቶ አባል እንድትሆን የሚቀርበውን ማመልከቻ በመፈረም ውሳኔ የሆነውን እርምጃ ወስደናል ብለዋል። ለሩሲያ ወረራ ምክንያት ከሆነው ጉዳዮች መካከል ዋነኛ የሆነው ዩክሬን የምዕራባውያን ወታደራዊ የትብብር ማህበር የሆነውን የኔቶ መቀላቀል ፍላጎት ነበር። የተወደዳችሁና የተከበራችሁ የራራ ሚዲያ ተከታታዮች ለዛሬ ያልናቸውን አጫጭር ዜናዎች በዚህ አበቃን። መልካም ቆይታም